ዛሬ የምናየው ዴፊኒሽን ኦፍ ሲሚላር ፊገር የሚለውን የተወሰነ ካየን በኋላ መጨረሻ ላይ ሁለት ኤክሰርሳይሶችን ነው የምንሰራው። ዛሬ ኤክሰርሳይዝ 7.5 እና 7.6 ሁለቱንም አጠራ ያጠራል ስለሆነ ነው በአንዴ ሁለቱን ለመስራት ያሰብኩትኝ። ስለዚህ ሁለቱንም ኤክሰርሳይዝ እንሰራለን ማለት ነው። ወደ ኤክሰርሳይዝ ከመሄዳችን በፊት ግን እዚህ ጋር ምን አለን? ኤክሰርሳይዝ አክቲቪቲ አለ። አክቲቪቲውን እንሰራለን። አክቲቪቲ 7.2 ምንድን ነው የሚለው? አንደኛ ጥያቄ ኢፍ ቱ ፕሌን ፊገር ሃቭ ዘ ሴም ነምበር ኦፍ ሳይድ ዋት ካን ዩ ሴይ አባውት ዘ ፕሌን ፊገር ማለት ነው። እዚህ ጋር ምን ለማለት ነው? ሲሚላር ፊገርን ስለ ሲሚላር ፊገር እያየን ስለሆነ ሁለት ፕሌን ፊገሮች ዘ ሴም ነምበር ኦፍ ሳይድ ቢኖራቸው ሲሚላር ልንላቸው እንችላለን አንችልም? ለምሳሌ ሲሚላርን በኋላ ዲፋይን እናደርገዋለን። ሲሚላር ፊገር ማለት ኮንካረንት ጋር የሚለየው ከኮንካረንት ጋር የሚለየው ኮንካረንት ማለት ምንድን ነው? የሳይዶቹ የሳይዱ ብዛት እና የሳይዱ ሌንግዝ እኩል ናቸው ማለት ነው። ማለት ኮረስፖንዲንግ ሳይዶቹ እኩል ናቸው፣ እንዲሁም ኮረስፖንዲንግ አንግሉ እኩል ነው። ሲሚላር ላይ ስንመጣ ግን ሼፑ ሲሚላር ነው፣ አንግሉ ሲሚላር ነው። የማይመሳሰለው ሌንግዙ ነው። ሌንግዝ ላይ በሬሾ ደረጃ ግን ይመሳሰላሉ። ለምሳሌ ይህንን ትራያንግል እና እቺኛዋን ትራያንግል ብናያት ሼፓቸው አንድ አይነት ነዋል። ነገር ግን ይሄኛው ለምሳሌ ስምንት ቢሆን ይሄ ስምንት ቢሆን ይሄ ይሄኛው ደግሞ አራት ቢሆን ማለት ነው። አራት ቢሆን የዚህኛው ደግሞ ምን ቢሆን? ይሄ ሁለት ይሄ ሁለት ይሄ አንድ ቢሆን ማለት ነው። አያችኋል? ምንድን ያደረግነው? ይኸው እነዚህ ትሪያንግሎች ሲሚላር ናቸው። ከዚህኛው ሁሉም ሳይዶቹ የዚህ በስንት ነው ያነሱት? በአራት ነው ያነሱ ማለት ነው። ስምንት ለአራት ሁለት ነው፣ ስምንት ለአራት ሁለት ነው፣ አራት ለአራት አንድ ነው። ስለዚህ ያካፈለበት ሬሾ በአንድ አይነት ነው። ስለዚህ ሲሚላር ናቸው እንላለን ማለት ነው። እንደዚህ ስምንት ስምንት መሆኑ ሌላ እንደዚህ አድርገን አሁን ሌላ ትሪያንግል ሳይዶቹ አሁንም ከዚሁ ጋር ተመሳሳይ ይሄ ስምንት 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 ብንለው ሲሚላር ይሆናል። ይሄ አራት ማለት ነው። አራት ሌላ ደግሞ እንደዚህ ብናደርገው ይሄኛውን ሲሚላር አይሆንም። ለምሳሌ ይሄንን ሁለት ሁለት አድርገን ይሄኛውን አራት ብናደርግ አይሆንም። ሬሾ ተመሳሳይ ስላልሆነ ማለት ነው። ስለዚህ ሲሚላር ከኮንካረንት የሚለየው በዚህ ነው። ስለዚህ እዚህ ጋር ምን ማለት እንችላለን? ነምበር ዘ ሴም ነምበር ኦፍ ሳይድ ስላላቸው ብቻ ምንሁን ሲሚላር ፊገር ናቸው ማለት አንችልም ማለት ነው። ሳይዳቸው እኩሉ ነው ማለት። ለምሳሌ ስኩዌር ወስደን የተለያየ ሌንግዛቸው የተለያየ ሊሆን ይችላል። ነገር ግን ሌንግዛቸው የተለያየ ሲሆን ከመጀመሪያው ፊገር ጋር በሬሾ ደረጃ እኩል መሆን አለባቸው የሚለውን ለመግለጽ ነው። ኢፍ ቱ ፕሌን ኦፍ ፊገር ሀብ ዘ ሴም ኤሪያ ዋት ካን ዩ ሴይ አባውት ሲሚላሪቲ እንደ ኮንግረንሲ ኮንከረንሲ ዘ ፕሌን ፊገር። ይሄ ኤሪያቸው ተመሳሳይ ቢሆን ሲሚላር ይሆናሉ ወይ ነው ጥያቄው። እዚህ ጋር ባጭሩ ሲሚላር አይሆኑ። ምክንያቱም ለምሳሌ ስኩዌር አለ፣ የስኩዌር ኤሪያ እና የትራያንግል ኤሪያ ወይ ደግሞ የሌላ ፊገር ኤሪያ እኩል ሊመጡ ይችላሉ፣ እኩል ሊመጣ ይችላል። ነገር ግን ሲሚላር አይደሉም፣ ሳይዳቸውም እኩል አይደለም። ሳይዳቸው እኩል ካልሆነ እንደውም ምን አይሆን? ኮንካረንት አይሆኑ፣ ሲሚላርም አይሆኑም ማለት ነው። ስለዚህ ኤሪያ አንድ አይነት ስለሆነ ብቻ የሆነ ፊገር ኮንካረንት ነው ወይ ሲሚላር ነው ማለት አንችልም የሚለው ለማስረዳ ነው። እዚህ ጋር ሲሚላር ፊገር ሲሚላሪቲ ስለ ሲሚላሪቲ እዚህ ጋር ዲፋይን ተደርጓል። እኔ ቱ ፕሌን ፊገር አር ሲሚላር ኢፍ ዜር ኮረስፖንዲንግ አንግል አር ኮንካረንት። አንግላቸው ግዴታ ዘ ሴም መሆን አለበት። ለምሳሌ ትሪያንግል ከሆነ የትሪያንግሉ የመጀመሪያው ትሪያንግል ይሄ ለምሳሌ ይሄ 30 ቢሰፍር ይሄ 90 ሶሪ
እቺን አነስ አድርግና ትንሽ ተለቅ እናድርገውና ለምሳሌ ይሄ ሰባ ቢሆን ይሄ ሰባ ቢሆን እቺኛ ደግሞ አርባ ብትሆን ቀጣዩ እንደዚሁ ነው መሆን ያለበት ማለት ነው። አርባ ሰባ ሰባ ነው መሆን ያለበት። ሳይዱ ግን እዚህ ጋር ለምሳሌ ይሄ አምስት ይሄ አምስት ይሄ አምስት ቢሆን ይሄ አምስት ላይሆን ይችላል። ይሄኛውን ለምሳሌ ሰባት እናድርግ፣ የተለያየም ሊሆን ይችላል። አንድ አይነት ግዴታ ሳይዱ ተመሳሳይ ሊሆን አይገባውም። የዚህኛው የአንደኛው ማለት ነው። እዚህ ሰባት ቢሆን ይሄ ስምንት ቢሆን ማለት ነው። ቀጣዩ ደግሞ በጣም አተልቀኑ ይሄንን በሳይዝ ማግኒፋይ ያደረግ ነው ማለት ነው። ይሄ እንደዚህ ቢሆን አንግሉ ያው ተመሳሳይ ሰባ ሰባ አሆኖ ይሄ አርባ ማለት ነው። ይሄኛው ለምሳሌ አስር አስራ አራት ይሄኛው አስራ ስድስት እንዲህ ቢሆን ይሁን ሲሚላር ፊገር ነው። ምክንያቱም የሳይዱ ሌንግዝ እንደምታዩት ከዚህኛው የዚህኛውን ሁለት እጥፍ ነው። አምስት ሲባዛ ሁለት አስር፣ ሰባት ሲባዛ ሁለት አስራ አራት፣ ስምንት ሲባዛ ሁለት አስራ ስድስት ማለት ነው። ስለዚህ ሬሾ ያባዛንበት ሬሾ አንድ አይነት ወይ ያካፈልንበት ሬሾ አንድ አይነት ከሆነ ሲሚላር ነው እንለዋለን ማለት ነው። አንግሉ አንድ አይነት ከሆነ ማለት ነው። ስለዚህ ይህን በዚህ መልኩ ማየት ትችላላችሁ ማለት ነው። ወደ ዚስ ኮመን ሬሾ ኢዝ ኮልድ ስካለር ፋክተር እንለዋለን ማለት ነው። ስኬል ፋክተር ስኬል ፋክተር እንለዋለን ማለት ነው። ስኬል ፋክተር ማለት ምን ማለት ነው? የሆነ ነገር ያሳደግንበት መጠን ማለት ነው። ለምሳሌ ኢሜጅን በሆነ ስኬል የምናሳድገው ከሆነ ሲያሳድግልን ወይ ሲያሳንስልን ካሜራችሁ ላይ እንኳን እጃችሁን ለብቻ ያሳንሰውም እግራችሁን ለብቻ ያሳንሰውም ሁሉንም ዘሴም ሬሾ ነው የሚያሳንስላቸው ማለት ነው። ካሜራ ላይ እንኳን ብትወስዱ ፎቶ አንስታችሁ ብታሳንሱት ሽሪንክ ብታረጉት ሁሉንም በተመሳሳይ ስኬል ነው ማለት ነው የሚያሳንስላችሁ። ለማሳደግም ብፈልጉ በዛው ሁሉንም አንድ ላይ ነው። ሁላችሁም ካላችሁን ወይ ደግሞ ልታነሱ የፈለጋችሁትን ኢሜጅ ተመሳሳይ አድርጎ ነው የሚያሳድግላችሁ ማለት ዘሴም ስኬል ነው የሚያሳድግላችሁ ማለት ነው። እግራችሁን በሁለት እጥፍ ካሳደገ እጃችሁ በሁለት እጥፍ አብሮ ያድጋል ማለት ነው። አንድ ኢሜጅ ስለሆነ ሶ ሲሚላር ማለት እንደዛ ነው። አንግሉ ግን አይቀየርም ማለት አንግላቸው ግን ግዴታ ተመሳሳይ መሆን አለበት ማለት ነው። እዚህኛው ጋር ቱ ፕሌን ፊገር አር ሲሚላር ሚንስ ዛት ኦር ኮረስፖንዲንግ አል ኮንካረንት እኩል መሆን አለባቸው። አንግሉ ተመሳሳይ ሁለት ትሪያንግል ሊሆን ይችላል፣ ሁለት ሬክታንግል ሊሆን ይችላል። አንግላቸው ተመሳሳይ መሆን አለበት ግዴታ ማለት ነው። ኮረስፖንዲንግ ሳይዱ ግን ኮረስፖንዲንግ ሳይዳቸው ግን ተመሳሳይ ሊሆን ላይሆን ይችላል። ነገር ግን ተመሳሳይ ሁለቱ ፊገሮች ሲሚላር ለመሆን ግዴታ ስኬሉ ያሳደግንበት ወይ ያሳነስንበት ከመጀመሪያው ፊገር ጋር ስኬሉ ማለት ነው ተመሳሳይ መሆን አለበት ነው። ወይን ዊ ማግኒፋይ ኦር ዲሚኒሽ ሲሚላር ፊገር ዋን ኤግዛክትሊ ፕሌስ ኦን አዘር እንደ ቫይስ ቨርስ ማለት ነው። ወይ ማሳደግ ወይ ማሳነስ ስንፈልግ ሼፑን ሁሉም ቦታ ላይ ነው የሚያሳድገው። ሁሉንም እዛ ላይ የሚታየውን ኢሜጅ ነው የሚያሳድገው ለማለት ነው። እዚህ ጋር ለምሳሌ አንደኛ ላይ ኢፍ ቱ ትሪያንግል ኤንድ ዘ ቱ ሬክታንግል ዘ ቱ ፔንታጎን ቤሎ ሳቲስፋይ ዘ አባ ፕሮፐርቲ ዜን ዘይ አር ሲሚላር ቱ ኢች አዘር ነው የሚለው። እዚህ ጋር እንደምናየው ሼፑ ሲሚላር ትሪያንግል ስንል ሲሚላር ስለ ሲሚላር ፊገር ስናወራ ምንድን ነው የምንለው ማለት ነው? ሼፑ ተመሳሳይ ነው፣ ሼፕ አይቀየርም። ሳይዙን ግን ይቀንሳል ማለት ነው። ለምሳሌ ይህን ትሪያንግል ብናይ ሼፑ ከዚችኛ ትሪያንግል ጋር ሼፑ አንድ አይነት ነው። የተቀየረው ምንድን ነው? ይሄኛው ትልቅ ነው፣ ይሄኛው አነስ አለ ማለት ነው። ስለዚህ በተመሳሳይ ስኬል ነው ማለት ነው ያሳነሰው። ሶ ይህ አሁን ከዚህ በፊት ሲሚላር ናቸው ማለት ነው። ሲሚላር ናቸው። እነዚህ ሬክታንግሎችም እንደዛው ሲሚላር ነው። ይሄኛው እዚ ጋር ፔንታጎኑን ብናየው ይችን ትንሿን ፔንታጎንና ይሄንን ሼፑን ስናሳይ አንድ አይነት ነው፣ ሳይዝ ግን ይለያያሉ። ስለዚህ ይሄንን ሼፕ በምን አሳደገው? በሆነ ቁጥር አሳድጎት እንደዚህ ትልቅ ሆኗል ማለት ነው። ስለዚህ ሲሚላር ናቸው ማለት ነው። ሼፓቸው ተመሳሳይ ስለሆነና አንግሉ ደግሞ አይቀየርም፣ ተመሳሳይ ነው የሚሆኑ። ኤኒ ቱ ሰርክልስ ኢፍ ራዲ ሃቭ ዘ ሴም ሼፕ ኤንድ ሂንስ ዜይ አር ኦልዌይስ ሲሚላር። እዚህ ጋር ይህን ሰርክል በፈለግነው ሳይዝ ራዲየስ ስለሆነ ራዲየሱን
በሆነ ቁጥር ራዲየሱን ብቻ ስለሆነ እናሳድገው ማንኛውም ሰርክል ምንድነው ማለት ነው ሲሚላር ነው ማለት ነው በሆነ ቁጥር ራዲየስ ብቻ ስለሆነ ያለው ራዲየሱን ስለሆነ እናሳድገው ሲሚላር ነው ማለት ነው ስለዚህ ይሄና ይሄ ሲሚላር ነው ማለት እንችላለን እዚህ ጋር ደግሞ ስኩዌር ስነ ሁለት ስኩዌር ናቸው ይሄኛውን ወደዚህ ያሳንሱታል በስ ዘ ሴም ስኬል ነው ስለዚህ ሲሚላር ነው ማለት እንችላለን ይሄንን በዚህ መልኩ ስለ ሲሚላሪቲ ካየ ወደ ኤክሰርሳይዝ 7.5 እንሂድ ኤኒ ቱ ሬጉላር ፖሊጎን አር ሲሚላር ሬጉላር ፖሊጎን ምንለው ምን አይነት ነው ከዚህ በፊት እንዳል ዘ ሴም ሌንግዝ ኦፍ ሳይድ ሳይዱ እኩል ሆነ አንግሉ እኩል ሆነ ለምሳሌ ኢኩላተራል ትሪያንግል አሁን ይሄ አሁን ምንድነው አንግሉ 60 60 ነው ሳይዱም ተመሳሳይ ነው 5 ሜትር ከሆነ ሁሉም 5 ነው ሶስቱ ያው ሬጉላር ፖሊጎን ስኩዌርንም ብንወስድ እንደዛው ስኩዌር አራቱም ሳይዶቹ አራቱም አንግሉ እኩል ናቸው እነዚህ ሬጉላር ፖሊጎን ይባላሉ ስለዚህ ማንኛውም ሬጉላር ፖሊጎን ሲሚላር ነው ወይ ልንል እንችላለን ይሄ ሁሉም አይሆንም አሁን ኢኩላተራል ነው ኢኩላተራል ማንኛውም ኢኩላተራል ሁለት ኢኩላተራል ትራያንግል ምንድነው ምን መሆን ይችላል ማንኛውም ኢኩላተራል ትራያንግል ሲሚላር ነው እዚህ ጋር ግን ያለን የተለያዩ ሊሆኑ ይችላሉ ማለት ነው ለምሳሌ እዚህ ጋር ኢኩላተራል ትራያንግል እና ስኩዌርን ብንወስድ ሲሚላር አይደሉ ማለት ነው ሲሚላር አይደሉ የተለያዩ ስለሆነ እዚህ ጋር ጥያቄው ማንኛውም ስላለ ነው እንጂ ይሆን ነበር ሁለት ተመሳሳይ የሆኑ ሬጉላር ፖሊጎኖች ግን ሲሚላር ናቸው የተለያዩ ሬጉላር ፖሊጎኖች ግን አይደለም ስለዚህ በዚህ ምክንያት የዚህ መልስ ምንድነው ፎልስ ነው ማለት ነው ፎልስ ነው ብለን መመለስ እንችላለን ማለት ነው ኤክሰርሳይዝ 7.5 አንድ ጥያቄ ብቻ ነው ያለችው ወደሚቀጥለው እንሂድና ኤግዛምፕሎችን ሰርተን ኤክሰርሳይዝ 7.6 እንሰራለን ማለት 7.6 እንሰራለን ወደ ኤክሰርሳይዙ ከመሄዳችን በፊት ግን ኤግዛምፕሎችን እስካሁን ካየኑ ጋር ይሄ ኤግዛምፕል እስከዚህ በፊት አሁን ካየኑ ሲሚላር ካወራኑ ጋር ከዛ ላይ ተወስዶ እነዚህ ኤግዛምፕል የወጡት ማለት ነው ስለዚህ ጊቨን ትሪያንግል ኤቢሲ እዚህ ጋር ሁለት ፊገሮች ሲሚላር ናቸው ለማለት የምንጠቀምባት ምልክት ይቺ ነው ይቺንም እንጠቀም እንዲች አድርገን ማለት ነው ይቺ ነው የምንጠቀመው ስለዚህ ትሪያንግል ኤቢሲ ሲሚላር ቱ ትሪያንግል ዲኢኤፍ ፋይንድ ዘ ኮመን ሬሾ ኦፍ ዘ ኮረስፖንዲንግ ሳይድ ነው የሚለው እዚህ ጋር ትሪያንግል ኤቢሲ ከዚህኛው ጋር ሲሚላር ነው ለማለት ምን ማለት አለብን የኤቢ ኮረስፖንዲንግ ሳይድ ማን ነው ለዚህኛው ኤቢ ከማጋ ሲሚላር ነው ከዚህ ጋር ከዲ ኢ ጋር ማለት ኮረስፖንዲንጉ 8 ነው ማለት ስለዚህ 8 አራተኛ እኩል ይሆናል እዚህ ጋር ይሄኛው ኤሲ የዚህ የኤሲ ደግሞ ኮረስፖንዲንግ ሳይዱ ዲኤፍ ነው ስለዚህ 4 ኦቨር 2 ማለት ነው 4 ኦቨር 2 ኢኳል ቱ የ BC corresponding side ደግሞ EF ነው ስለዚህ 5 over 10 over 5 ማለት ነው 10 over 5 ማለት ነው which is ይሄ 8ን ለ4 2 ነው 4ን ለ2 2 ነው 10ን ለ5 2 ነው ስለዚህ similar ሁሉንም ይሄንን በስንት ነው ያሳደገው የዚህን side በሁለት በሁለት ነው ያባዛው ማለት ነው 4 ሲባዛ 2 8 2 ሲባዛ 2 4 አምስት ሲባዛ 2 10 ስለዚህ ምንድነው ማለት ነው ሲሚላር ነው ማለት ነው ሲሚላር ነው እንደገና ሬሾ ደግሞ ስንት ነው ሁለት በሁለት ነው ያበዛ 2 ነው ማለት ነው ሬሾ ወይም ደግሞ ከዚህኛው ወደዚህኛው ካየን አንድ ሁለተኛ ልንል እንችላለን ማለት ነው በዚህ መልኩ መስራት ይችላልላችሁ ይቀላል ነው ጅላይም ተሰርቷል ኮመን ሬሾ ስንት ነው ማለት ነው 2 ነው ማለት ነው ያ ይሄኛውን ሳይድ ያሳደገበት ሬሾ መጠን ማለት ነው ኤግዛምፕል 2 ላይ ስናልፍ ኢን ዘ ፎሎዊንግ ኳድሪላተራል አሲዩም ፒኤምኤንኦ ሲሚላር ቱ ዩአርኤስዲ ፋይንድ
unknown xyz ይጠቅኖ እዚህ ጋር ሲሚላር ስንል ምን ብለናል ሲሚላር ናቸው ሁለት ፊገሮች ሲሚላር ናቸው ካልን አንግላቸው ሁሉም አንግል ተመሳሳይ ነው የሚሆነው እዚህ ጋር እንደምናየው ይሄ አንግሉ ስንት ተሰጥቶናል 115 ተሰጥቶናል የዚህ ኮረስፖንዲንግ አንግል እዚህኛው ጋር የትኛው ነው ይሄ ነው ስለዚህ ይሄና ይሄ እኩል አንግላቸው ሲሚላር ናቸው ካልን አንግል ላይ እኩል ነው የሚሆኑት አንግላቸው ሊለያይ የሚችለው ምንድነው ሳይዳቸው ነው ሳይዳቸው የሚለያየው በምንድነው በሬሽዮ ነው መሆን ያለበት ማለት ነው ስለዚህ ዜድ ስንት ይሆናል ማለት ነው 115 ዲግሪ ነው የሚሆነው ማለት ነው እዚህ ጋር ይሄኛው እነዚህ ሲሚላር ናቸው ከተባልን ይሄን ሳይድ ያሳደግንበት ሬሽዮ እና ይሄኛውን ሳይድ የምናሳድግበት ይሄኛውን ሳይድ የምናሳድግበት ይሄኛውንም ሳይድ የምናሳድግበት አንድ አይነት ቁጥር ነው መሆን ያለበት ማለት ነው ስለዚህ ይሄኛውን ሳይድ ያሳደግነውን 18 30ኛ ነው የሚለው ስለዚህ 18 30ኛ ሬሽዮ ለማግኘት የዚህ ኮረስፖንዲንግ ሳይዱ ይሄኛው ነው ማለት ነው ስለዚህ የዚህ ኮረስፖንዲንግ ሳይድ ይሄ ነው ስለዚህ 18 30ኛ እኩል ይሆናል የዚህኛው ኮረስፖንዲንግ ደግሞ የፒኦ ኮረስፖንዲንግ ዩቲ ነው ስለዚህ ምን አረጋለን ማለት ነው እዚህ ጋር አሁን ዶኖሚኔተርና ኖሚኔተር ስናረግ መጠንቀቅ አለብን እዚህ ጋር የዚህኛውን ፊገር ከሆነ ከላይ ያረግ ነው እዚህ ጋር 18 ነው ከላይ ያረግ ነው የዚህኛው ነው እዚህኛው ጋር ማረግ ያለብን የዚህኛው ነው ስለዚህ x over የዚህኛው ኮረስፖንዲንግ ለዚህ ኮረስፖንዲንግ ይሄኛው ነው ስለዚህ 25 ማለት ነው 25 ማለት ነው ሶ ይሄንንም አቃለል እንችላለን ለስንት ለ6 18 ለ6 3 ነው 30 ለ6 5 ነው ስለዚህ 3 over 5 is equal to x over 25 ማለት ነው ይሄንን ስናቃለለው ምን ይሆናል ክሮስ ክሮስ እናደርገው 5x is equal to 3 times 25 75 ነው over 5 over 5 ማለት ነው ስለዚህ x is equal to ስንት ይመጣል 75 ለ5 15 ማለት ነው ስለዚህ x value እዚህ ጋር ስንት ነው ማለት ነው 15 ይሆናል ማለት ነው 15 ይሆናል ማለት ነው በዚህ መልኩ ነው የምሰሩት የy ይቀረናል የyንም ለማግኘት ልክ እንደዚሁ ኮረስፖንዲንግ ሳይዱን እያየን እንሰራለን ማለት ነው እዚህ ጋር ደግሞ አሁን ከፈለጋችሁ ይሄን ወደዚህ ያደርግነ መጠቀም እንችላለን እዚህ ጋር የዚህ ኮረስፖንዲንግ ሳይድ የትኛው ነው ይሄኛው ነው PO ነው PO ደግሞ 15 አግኝ ተፈለጋችሁ ደግሞ በዚህኛው በተሰጠን መጠቀም እንችላለን የዚህ ኮረስፖንዲንግ ሳይድ ይሄ ነው ስለዚህ ምን አረጋለሁ 13 over 18 13 over 18 አለ ስለዚህ የዚህኛውን ሳይድ ኖሚኔተር አደረግን ማለት ነው የዚህኛው ዶኖሚኔተር ስለዚህ ቫሪያብሉንም سنፈልግ የዚህኛውን ኖሚኔተር የዚህኛውን ዶኖሚኔተር ነው ማድረግ ያለብን ማለት ነው ስለዚህ is equal to y over የዚህ ኮረስፖንዲንግ ሳይድ ደግሞ ይሄኛው ነው NO ነው ስለዚህ 15 ማለት ነው ወይም ደግሞ ይሄንን ምን ማድረግ ይችላልን ከፈለኩኝ ደግሞ 18 30ኛ አያችሁ ዶኖሚኔተር ይሄን አረኩኝ ለዚህ የዚህኛውን ደግሞ የዚህኛው ኖሚኔተር አረኩኝ ትንሽዋን የትልቁን ደግሞ ዶኖሚኔተር ካረኩኝ እዚህ ጋር ማረገው ይሄኛውን ግዴታ ኖሚኔተር አረጋለሁ ማለት ስለዚህ 15 over y ማለት ነው በሁለቱም ብሰሩት አንድ አይነት መልስ ነው የምታገኙት በዚህኛው እንስራኛ 30 ይሄንን ለአሁንም ለ6 ማቃለል እንችላለን 30 ለ6 ስንት ነው 5 ማለት ነው 18 ለ6 3 ማለት ነው 5 over 3 is equal to y over 15 ማለት ነው y over 15 so እነዚህ ጋር 3y is equal to 5 times 50 75 ማለት ነው over 3 over 3 so y is equal to ስንት ማለት ነው 75ን ለ3 እናካፍል 15 ሳይሆን 25 ነው ስለዚህ የy value 25 ይሆናል ማለት እዚህ ጋር ስለዚህ 25 ነው ማለት ነው 25 ይሆናል ማለት ነው 25 ብለን የyንም የzንም በዚህ መልኩ መስራት ይችላልላችሁ እዚህ ላይም ተሰርቷል እያያችሁ ማየት ይችላልላችሁ ማለት ነው ኮረስፖንዲንግ ሳይዱን እያካፈላችሁ ምን ማግኘት ይችላልላችሁ ማለት ነው
የተጠየቅነውን ማየት ማግኘት ትችላላችሁ። ወደ መጨረሻ ኤክሰርሳይዝ እናልፍ። ኤክሰርሳይዝ 7.6 ነው የምናገኘው። ይህም አንድ ጥያቄ ነው ያለው። ኤ ከኤ እስከ ሲ ያሉ ሁሉንም እንሰራለን። ከኤ ስንጀምር ጊቭን ትሪያንግል ኤቢሲ ሲሚላር ቱ ትሪያንግል ዲኢኤፍ ፋይንድ ዘ ቫሊ ኦፍ ኤክስ ኢን ደ ዋይ ነው። ሶ እዚህ ጋር ሲሚላር ነው ስንል ምንድን ነው ማለት ነው? አንግላቸው ተመሳሳይ እንደሆነ እናውቃለን። ሲሚላር ከተባለ እንደገና ሳይዱ ደግሞ ሲሚላርን ባይሆን ምንድነው ሬሾ ያደገበት ወይ ያነሰበት ሬሾ አንድ አይነት እንደሆነ እናውቃለን ማለት ነው። እዚህ ጋር ለምሳሌ ኤቢ 3 ነው ወይ ደግሞ የኤቢ ኮረስፖንዲንግ ሳይድ ማን ነው? እዚህ ጋር ዲ ኢ ነው። ሶ ይሄ ስንት ሆነ? 9። ስለዚህ ይሄንን በሶስት አባዛው ማለት ነው። በሶስት አባዛው ማለት ነው። እዚህ ጋር ይሄኛው 6 ነው። ስለዚህ ይሄ ስንት ይሆናል ማለት ነው? ስለዚህ በሲሚላር ነው ከተባለን በተመሳሳይ ነምበር ነው ወይ ደግሞ ሬሾ የሚያድገው የሚቀንሰው በተመሳሳይ ነው። ስለዚህ ይሄ 3 ከሆነ ይሄ 9 ይሆናል በሶስት አባዛው ማለት ነው። ስለዚህ በቀላሉ ይሄ 18 ነው ማለት ይችላል። ይሄኛው ደግሞ 8 ነው ማለት ይችላል። 8 ሳ 4 ሲባዛ 3 12 ማለት ነው። በሶስትን ያሳደገው ብለን ማወቅ እንችላለን። ምክንያቱም አንዱን ካወቅን ሌሎቹንም ሳይዶች ሲሚላር ናቸው ታለን ሁለቱ ትሪያንግሎች ሌሎቹንም ሳይዶች በተመሳሳይ ቁጥር ነው ማባዛት ያለበት። ነገር ግን እንዴት እንደሚሰራ እንየው። እዚህ ጋር ሬሾ ከዚህኛው ወደዚህኛው ወይ ደግሞ ከዚህኛው ወደዚህኛው መውሰድ ትችላላችሁ ማለት ነው። እኔ ከዚህኛው ወደዚህኛው ልሰል። ለምሳሌ 3 9 ተሰጥቶናል። 3 9 ከማን ጋር እኩል መሆን አለበት? ሬሾን ስናካፍል ከአራት ኦቨር ዋይ ጋር እኩል መሆን አለበት። 4 ኦቨር ዋይ ጋር እኩል መሆን አለበት። መጀመሪያ ዋይን እናገኝ። ይህን ክሮስ ክሮስ ስናደርገው ይህንን ከፈለግኩ ለ3 ላቃለው እና 1 ኦቨር 3 ኢዝ ኢኳል ቱ 4 ኦቨር ዋይ ማለት ነው። ስለዚህ 1 ታይምስ ዋይ ዋይ ነው። ዋይ ኢዝ ኢኳል ቱ 3 ታይምስ 4 12 ማለት ነው። አያችኋል፣ ቅድምም 12 ነው ያመጣ ነው። ሶ ይሄ 12 ይመጣል ማለት ነው። ሌላኛውን ለመፈለግ አሁንም በዚሁ መጠቀም ትችላላችሁ። 3 ኦቨር 9 ኢዝ ኢኳል ቱ 6 ኦቨር ኤክስ ማለት ነው። 6 ኦቨር ኤክስ ማለት ነው። ሶ እዚህ ጋር አሁንም ይህን ማቃለል እንችላለን ወይ ክሮስ ኮል ቀጥታ ማብዛት እንችላለን። ይሄ 1 ነው፣ ለ3 9 ለ3 3 ነው። 1/3 እኩል ይሆናል 6 ኦቨር ኤክስ ማለት ነው። ሶ ይህን ክሮስ ክሮስ ስናደርገው ኤክስ ኢዝ ኢኳል ቱ 18 ይሆናል ማለት ነው። 18 ሴንቲሜትር። እዚህ ጋርም 12 ሴንቲሜትር ነው፣ ዩኒቱ በሴንቲሜትር ስለሆነ። ስለዚህ የኤክስ ቫሊዩ 18 እንደሆነ አወቅን፣ የዚህኛውም 18 እንደሆነ አወቅን፣ ሳንቲሜትር ማለት ነው። በዚህ መልኩ ኤን መስራት ትችላላችሁ። ወደ ቢ ላይ ስናልፍ ፊገር ኤቢሲዲ ኢዝ ሲሚላር ቱ ፊገር ኢኤፍጂኤች ፋይንድ ዘ ፓራሜትር ኦፍ ኢኤፍጂኤች። ፓራሜትር ነው የተጠየቅነው፣ የማን የዚህኛው ኢኤፍጂኤች ማለት ነው። የዚህን ፎር ሳይድ ያለው ፖሊገን ፓራሜትር እንድንሰራ ነው የተጠየቅነው። ከዚህ በፊት ፓራሜትር ማለት ምን ማለት ነው ብለናል? ዙሪያውን ሌንግዙ መደመር ነው። ለምሳሌ እንደዚህ ሬክታንግል ቢሰጠን ምን ማለት ነው? ይሄን ዙሪያውን እንደዚህ መደመር ነው ማለት ነው። ዙሪያው አጥር ቢሆን ለምሳሌ አጥር የታጠረ ግቢ ቢሆን የዛን ግቢ ዙሪያውን ስንት ሜትር ይሆናል የሚለው ለማወቅ ፓራሜትር ነው የምንፈልገው ማለት ነው። ስለዚህ ፓራሜትሩን የዚህ ለማግኘት ግዴታ ምን ማግኘት አለብን? እነዚህ አራቶቹን ሳይድ ማግኘት አለብን። እዚህ ጋር ይሄኛው ተሰጥቷል፣ ይሄ ተሰጥቷል፣ ይሄና ይሄ አልተሰጠንም። ነገር ግን ይሄ ፊገር እና ይሄ ፊገር እኩል ናቸው ብሎናል። እኩል ማለት ሲሚላር ናቸው ብሎናል። ሲሚላር ከሆኑ ደግሞ በሬሾ ስለሆነ የሚያድገው እዚህ ጋር ይሄኛው በስንት አደገ? አሁን እዚህ ጋር 9 ነበራል፣ ይሄ 12 ሆነ። ስለዚህ ይሄኛውና ይሄኛው ያደጉበትን መጠን ማወቅ። ስለዚህ ምን እናደርጋለን? ይሄና ይሄ ያደጉበት መጠን ይሄና ይሄ የሚያድጉበት መጠን እኩል ነው የሚሆነው። እዚህ ጋር ያው 9 12 ነው አለ ምንለው፣ 9 12 እኩል የሆነ ምንድን ነው የምንለው? ይሄና ይሄ ዚስ ኦቨር ዚስ ነው ያደርግ ነው። ይችኛዋን ደግሞ ኤክስ ብንላት ይችን ኤክስ ይህን ዋይ ማለት ትችላላችሁ። ይህንን ዋይ እንበለውና አንዱን ዋይ አንዱን ኤክስ ብለን ሁለቱንም ቫሪያብል እንፈልጋቸው። ስለዚህ የዚህ ኮረስፖንዲንግ አንግል ይሄ ነው።
ስለዚህ ይሄኛውን ኖሚኔተር ያደርገን ስለሆነ ከእንግዲህ ሌሎቹንም ኖሚኔተር እናደርገው ይሄኛውን ነው ማለት ነው ስለዚህ 9 12ኛ over 18 over x ማለት ነው ማለት የዚህ ኮረስፖንዲንግ ሳይድ ይሄኛው ስለሆነ ስለዚህ 18 over x ነው ምንለው ማለት ነው ሶ እዚህ ጋር ይሄንን ማቃለል እንችላለን ለ3 ለ3 9 ለ3 3 እና 12 ለ3 4 ነው 3 4ኛ እኩል የሆነ ለ18 over x ማለት ነው 3x is equal to 4 times 80 ስንት ነው የሚሆነው 72 ማለት ነው ስለዚህ ለ3 ለ3 እና ካፍልን ለ3 ይሄንንም ለ3 እና ካፍል የx value ስንት ይመጣል ማለት ነው 24 ማለት ነው ስለዚህ እቺ የx value 24 ማለት ነው ወይም ደግሞ fg 24 ሴንቲሜትር ይሆናል ማለት ነው አሁን xን አገኘን yንስ ለማግኘት ምን እናረጋለን አሁንም ኮረስፖንዲንግ ሳይድ እንጠቀማለን እዚህ ጋር 9 12ኛ ማለት 3 4ኛ ብለናል አቃለን 3 4ኛ እኩል ይሆናል የዚ ኮረስፖንድ የዚ የhg ኮረስፖንዲንግ ሳይድ 15 ነው 15 over y ማለት ነው ምንለው ይሄን ክሮስ ክሮስ እናረጋው 3y is equal to 4 ሲባዛ 15 60 ማለት ነው ሶ ለ3 ይሄንንም ለ3 እናካፈል የy value ስንት ይመጣል 20 ይመጣል ማለት ስለዚህ 20 ማለት ነው አሁን ሁሉንም የዚህን ሳይዶች አገኘ ስለዚህ ፓራሜትር የዚህን ዙሪያውን መደመር ነው ማለት ነው ስለዚህ ምን እናረጋለን ፓራሜትር ኦፍ ፖሊጎን EFGH is equal to ፓራሜትሩ is equal to ምን ይሆናል 16 ሲደመር እዚህ ጋር 24 ሲደመር 20 እዚህ ጋር ቦታ እንዲበቃ ነው እናጥፋና በዚህ ጋር ያለችው እናጥፋና 20 ሲደመር 12 ማለት ነው 20 ሲደመር 12 ይሄንን 16 እና 24 40 ነው 40 እና 20 60 ነው 60 እና 12 72 ስለዚህ ፓራሜትር ኦፍ ፊገር ወይ ደግሞ ይሄ ባላራት ማለት ነው ኳድሪላተራል ፊገር ስንት ይሆናል ማለት ነው 72 ሴንቲሜትር ይሆናል ማለት ነው ስለዚህ ፓራሜትሩ እንደዚህ ይሆናል ማለት ነው የዚህንም ፓራሜትር ደምራችሁ ማወቅ ትችላላችሁ ወደ መጨረሻውና ወደ ሲ ላይ እናልፋለን ጊቭን ኳድሪላተራል ይሄኛው ካሁን ጋር ተመሳሳይ ነው ሲሚላር ናቸው አለን ይሄ ፊገርና ይሄ ፊገር ይሄ ፊገርና ይሄ ፊገር ሲሚላር ናቸው አለ find the common ratio of their corresponding side find bc ነው ያለ bc ነው ፈልጉ ነው እዚህ ጋር ይሄ በስንት አደገ የሚለውን ወይ ደግሞ ይሄኛው ወደዚህ በስንት አነሰ የሚለውን ማወቅ ከፈለክን ምንድነው እናደርገው 6 over 4 ነው አይደለ በስንት ratio ለማወቅ ማለት ነው አንዱን ሳይድ ካያዝን በቂ ነው በስንት አሳደግን ማለት ነው ይሄ ለ ሁለት ለሁለት ብናቃለለው 3 ሁለተኛ ማለት እንችላለን ያሳነስንም ከፈለግን ማለት ይሄኛው ደግሞ ወደዚህ ነው ያደገው አይደለ ስለዚህ ምን እንላለን 4 over 6 ማለት 4 over 6 ማለት 4 over 6 ማለት 2 over 3 ማለት ነው ስለዚህ ሬሽዮ ስንት ይሆናል ማለት ነው ከዚህ ወደዚህ ያሳደግንበትን ስለሆነ የተጠየቅነው 2 over 3 ይሆናል ማለት ነው ስለዚህ ሬሽዮ 2 over 3 ይሆናል ሬሽዮን ካገኛችሁ በኋላ ደግሞ ፋይንድ ቢሲ ብሎናል ቢሲ ማለት ይሄ ነው ይሄ ማለት ምን ማለት ነው ቢሲ እዚህ ጋር ኤክስ ኦቨር ኤክስ ብንላት እቺ ኤክስ ኦቨር የዚህ ኮረስፖንድ የቢሲ ኮረስፖንዲንግ ሳይድ ኤፍጂ ነው ስለዚህ ኦቨር ኤፍጂ ኢዝ ኢኳል ቱ ስንት ነው የሚሰጠን ሬሽዮአችን ነው የሚሰጠን 2 ኦቨር 3 ማለት ነው ሬሽዮ እዚህ ጋር x over ይሄኛው ስንት ተሰጥቶ ነው fg 4 over 5 ማለት 4.5 ማለት ነው 4.5 is equal to 2 over 3 so ይሄንን ለማግኘት ምን እናደርጋለን ክሮስ ክሮስ እናብዛው ወደዚህ እናምጣውና ቦታ እንዲህ በቃን ምን ይሆናል x times 3 3x ማለት 3x is equal to 4.5 times 2 ስንት ነው የሚሆነው 4ን 4.5ን በሁለት ስናበዛው ስንት ነው የሚሆነው 9 ነው ሶ ለ3 ለ3 እናካፍለዋለን ማለት ነው ሶ x ስንት መጣ ማለት ነው x is equal to 3 ይሆናል ማለት ነው ስለዚህ ለዚህኛው የbc ማለት ነው bc ስንት ሆነ ማለት ነው bc is equal to 3 ይሆናል ማለት ነው 3
سانتيمتر ريشو واتشن دمو 2 over 3 بلان መመለስ እንችላለን። ይሄ መጨረሻ ጥያቄ ነው ለዚህ ኤክሰርሳይዝ። ኔክስት ታይም ኤክሰርሳይዝ 7.7 እንሰራለን ማለት ነው። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ጥያቄ ወይ ማስተያየት ካላችሁ ግን ኮሜንት ላይ ጻፉልኝ። መልካም ጊዜ።